ህፃናት ራሱ የሚለብሱት የለ፣ የአዳር ልብስ የለ፣ ዝጋጃ የለ፣ ምን የለ፣ ፍራሽ የለ። በጣም አደጋ ላይ ነው ያለ ነው። ቤቱን እንደምታዩ ቀን ለፀሐይ አደጋ ተጋላጭ ነን። አዳር ላይም ለብርድ፣ እዛ ላይ ዝናብ፣ ጎርፍ፣ በረዶ ራሱ አንዳንድ ነገር ሲጥል ብዙ አደጋ ነው ያለብን። የምታያቸው ሴቶች ህፃናቶች እህል እየበሉ አይደለም ያሉት። 83 አባውራ አንድ ድንኳን ላይ አንድ ሸራ ላይ አመት ከምናምን አመት ከሁለት ወር ነው እዚህ የተቀመጡት። እኛም ደግሞ ባዶ ነው ያለነው፣ እየተላጋነ ነው ያለነው፣ እያራበነ ነው ያለው፣ እየጠማነ ነው፣ አልጠገብንም። አሁን ቢጨንቃቸው ተወራቅን ይላሉ ልጆቹ። ያቸው እንጨቱ ክሰሉ በቃ ለመመገብና ለመስራት አልተቻለም። እዛ ላይ ምንም እኛ ችግር ላይ ነው ያለን። አሁን በዚህ ውሃ ነው በዚህ ጫካ ነው ለአደጋ ተጋላጭ ነን። የጠየቀን መንግስት የለም፣ የጠየቀን አካል የለም።